የተመረጠው እስራኤል። ነገር ግን አሁንም ባሪያዬ ያዕቆብ፣ የመረጥሁ እስራኤል ሆይ ስማ። የፈጠረህ በማኅፀን የሠራህ የሚረዳህ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ፣ የመረጥሁህ ይሹሩን ሆይ አትፍራ። በተጠማ ምድር ላይ ውሃ፣ በደረቅ መሬት ላይ ወንዞችን አፈሳለሁና መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ። እነርሱም በለመለመ መስክ ላይ እንደ ሣር በወንዝ ዳር እንደ አህያ ዛፍ ይበቅላሉ። አንዱ እኔ እግዚአብሔር ነኝ ይላል፣ ሌላው ራሱን በያዕቆብ ስም ይጠራል። ሌላው ደግሞ በእጁ ላይ እግዚአብሔር ነኝ ብሎ ይጽፋል። ራሱን በእስራኤል ስም ይጠራል። አምላክ እግዚአብሔር ብቻ ነው። የእስራኤል ንጉሥና ቤዛ እግዚአብሔር፣ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ የፊተኛውም እኔ ነኝ፣ የኋለኛውም እኔ ነኝ፣ ከኔ በቀር ሌላ አምላክ የለም። እስቲ እንደኔ ማን አለ ይናገር። ሕዝቤን ከጥንት ስመሰርት ምን እንደነበረ ገና ወደፊት ምን እንደሚሆን ይናገር። በፊቴ ያስረዳ፣ ስለሚመጣውም ነገር አስቀድሞ ይናገር። አትፍሩ፣ አትደንግጡ። ይህን አልነገርኋችሁምን? ቀድሞስ አላሳወቅኳችሁምን? ለዚህ እናንተ ምስክሮቼ ናችሁ። ከኔ በቀር ሌላ አምላክ አለን? ፈጽሞ። ወይም ሌላ ዓለት አለ? የለም፣ ማንንም አላውቅም። ጣዖት የሚሰሩ ሁሉ ከንቶች፣ የሚሰሩባቸውም ነገሮች ዋጋ ቢስ ናቸው። የሚናገሩላቸው ዕውሮች ናቸው። ዕውቀት የላቸውም፣ ያፍራሉ። ለምንም የማይጠቅመውን አምላክ የሚቀርጽ ጣዖትን የሚያበጅስ ማን ነው? ጣዖት የሚሠራ ሰው እንጂ ሌላ አይደለም። እርሱና መሰሎቹም ያፍራሉ። ሁሉም ተሰብስበው በአንድ ላይ ይቆሙ፣ ይደነግጣሉ፣ ይዋረዳሉ። ብረት ቀጥቃጭ መስሪያን ይይዛል፣ በከሰል ፍም ላይ ይሠራዋል። ጣዖትን በመዶሻ ቅርጽ ይሰጠዋል፣ በክንዱም ኃይል ያበጀዋል። ከዚያም ይራባል፣ ጉልበት ያጣል፣ ውሃ ይጠማል፣ ይደክማል። ጠራቢ በገመድ ይለካል፣ በጠመኔ ንድፍ ያወጣል፣ በመሮ ይቀርጸዋል፣ በጸርከል ምልክት ያደርግበታል። በሰው አምሳል ይቀርጸዋል፣ የሰውንም ውበት ያለብሰዋል፣ በማምለኪያም ስፍራ ያስቀምጠዋል። ዝግባ ይቆርጣል፣ ሾላ ወይም ዋንዛ ይመርጣል። በደን ውስጥ ካሉ ዛፎች ጋር እንዲያድግ ይተወዋል፣ ወይም ጥድን ይተክላል። ያንንም ዝናብ ያሳድገዋል። ሰው ለማገዶ ይጠቀምበታል። ከዚያም ጥቂት ወስዶ በማንደድ ይሞቀዋል፣ እንጀራም ይጋግርበታል። ከዚሁ ጠርቦ አምላክ ያበጃል፣ ያመልከዋል። ጣዖትን ይሠራል፣ ወድቆም ይሰግድለታል። ግማሹን እንጨት ያነደዋል፣ በላዩ ምግብን ያበስልበታል። ሥጋ ጠብሶበት እስኪጠግብ ይበላል። እሳቱን እየሞቀ እንዲህ ይላል፣ እሰይ ሞቀኝ፣ እሳቱም ይታየኛል። በቀረው እንጨት የጣዖት አምላኩን ይሠራበታል፣ ወድቆ ይሰግድለታል፣ ያመልከዋል። ወደ እርሱም እየጸለየ አንተ አምላኬ ነህ አድነኝ ይላል። ምንም አያውቁም፣ አያስተውሉም። እንዳያዩ ዓይናቸው ተሸፍኗል፣ እንዳያስተውሉ ልባቸው ተዘግቷል። ማንም ቆም ብሎ አላሰበም። ዕውቀት ወይም ማስተዋል ስለሌለው እንዲህ ማለት አልቻለም። ግማሹን በእሳት አቃጥያለሁ፣ በፍሙ እንጀራ ጋግሬበታለሁ፣ ሥጋ ጠብሼበት በልቻለሁ። ታዲያ በቀረው እንዴት ጸያፍ ነገር ሠራለሁ? ለግንድስ መስገድ ይገባኛልን? አመድ ይቅማል፣ ተታላይ ልብ አስቶታል፣ ራሱን ለማዳን አይችልም። ይህ በቀኝ እጄ ያለው ነገር ሐሰት አይደለምን? ለማለት አልቻለም። እስራኤል ሆይ ባሪያዬ ነህና፣ ያዕቆብ ሆይ ይህን አስብ። እኔ ሰርቼሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ አልረሳህም። መተላለፍህን እንደ ደመና ኃጢአትህን እንደ ማለዳ ጭጋግ ጠርጌ አስወግጃለሁ። ተቤዥቼሃለሁና ወደ እኔ ተመለስ። ሰማያት ሆይ እግዚአብሔር ይህን አድርጓልና ዘምሩ። የምድር ጥልቆች ሆይ በደስታ ጩኹ። እናንተ ተራሮች፣ እናንተ ደኖችና ዛፎቻችሁ ሁሉ እልል በሉ። እግዚአብሔር ያዕቆብን ተቤዥቷል፣ በእስራኤልም ክብሩን ገልጧልና። ኢየሩሳሌም የሰው መኖሪያ ትሆናለች። ከማኅፀን የሠራህ የተቤዠህም እግዚአብሔር እንዲህ ይላል፣ ሁሉን ነገር የፈጠርሁ ብቻዬን ሰማያትን የዘረጋው ምድርን ያንጣለልሁ እኔ እግዚአብሔር ነኝ። የሐሰተኞችን ነቢያት ምልክቶች አከሽፋለሁ፣ ሟርተኞችን
እነሆልላለሁ። የጥበበኞችን ጥበብ እገለባብጣለሁ፣ ዕውቀታቸውንም ከንቱ አደርጋለሁ። የባሪያዎቼን ቃል እፈጽማለሁ፣ የመልእክተኞቼን ምክር አጸናለሁ። ኢየሩሳሌምን የሰው መኖሪያ ትሆኛለሽ፣ የይሁዳ ከተሞችንም ይታነጻሉ፣ ፍርስራሻቸውን አድሳለሁ እላለሁ። ጥልቁን ውሃ ደረቁን ወንዞችን አደርቃለሁ እላለሁ። ቂሮስንም እርሱ እረኛዬ ነው፣ ፈቃዴን ሁሉ ይፈጽማል። ኢየሩሳሌምም እንደገና ትሰራ፣ ቤተ መቅደሱም መሰረቱ ይጣል ይላል እላለሁ።